ስሜ ሀብታሙ ሳይ ይባላለሁ። የ023 ቀበሌ እንስሳት ሀብት ባለሙያ ነኝ። ያው ዛሬ የምንመለከተው የዞሮ አበባ እጅጉን የዶሮ መጠለያና አመጋገብ ምርጥ ተሞክሮ እሱን እንመለከታለን። ወደ እሱ እናመራለን። ቤቶች ቤቶናችሁ ሰላም ሁላችኋል። ደህና ናችሁ? የዞሮ አበባ ደህና ናችሁ? ሰላም ናችሁ? ደህና ከርማችኋል? እሺ ወይዘሮ አበባ፣ ያው ዛሬ የመጣ ነው ያንቺን የዶሮ እርባታ መጠለያና አመጋገብ ያው ምርጥ ተሞክሮ ለቀበሌያችን እንድታስተላልፍን ስለፈለግን ነው። ፈቃደኛ ነሽ? እኔ ያለኝን የቀበሌ ተሞክሮ የዶሮ አረባብ ለማስተላለፍ ፈቃደኛ ነኝ። እሺ አበባ፣ ያለሽ ነው የዶሮ አረባብ ሲደም ነው። እሺ እንመልከት። እሺ በዚህ እኔ ነኝ ብቻ መግባት የምችለው እንጂ አንተ መግባታችንን ይህ ማንም ሰው ስለማይገባ በሽታ እንዳይተላለፍ ኬሚካል ረግጬ ነው የምገባው። እሺ ያው ኬሚካል ውጭ ላይ መጠቀምሽ በጣም አሪፍ ነው፣ የሚያበረታታ ነው። ቤቱ አሰራር ላይ ያው እንዴት ተሰራች የተወሰነ ብታብራሪልኝ። ቤቱ በባለሙያ ታግዤ በተሰጠሁት ስልጠና ማደሪያቸውንና ሙያቸውን ለይቼ ሰርቻለሁ። እሺ ያው ቤቷ ስንት በስንት እንደተሰራች እና የእንቁላል መጣያ እንዲሁም ሙያቸውን እንዴት እንደተሰራ በዝርዝር ታስረጅናለሽ። እስኪ አስረጅን። የማደሪያ ቤት የሰራኋት 2x4 ናት። ለ25 ዶሮ 2x4 ናት። ከዛ የ30 ሳንቲሜትር የእንቁላል መጣያ ሰርቻለሁ። የማደሪያ ቤቱ ወለሉ የተደለደለ ለመጽዳት እንዲመች በጉዝጓዝ ላውን የተሰፈነ ነው። ከዛ ግድግዳ የተለሰነ፣ ከዛ ደግሞ ለአየር ማስገቢያ ከጎኑ ሽቦ መናፈሻ ያለው ነው። ያው ግድግዳው መለሰ ነው። እንዲሁም ሳሎኑ ላይ በስነ ስርዓት ጉዝጓዥ መጎዝጎዝ ለጽዳት እንዲመች በጣም አሪፍ ነገር ነው። መደልደሉም ሳሎኑ በጣም አሪፍ ሆኖ ያው ግድግዳው ላይም ጣራው ላይ አየር እንዲገባ የተደረገው በሽቦ በጣም ጥሩ ነገር። ከማዳሪያቸው ውጭ ደግሞ በሽቦ የታጠረ መዝናኛ መዋያ ሰርቼላቸዋለሁ። ከዛን ደግሞ ቆጥ ይሄው እንደምታውስ ሰርቼላቸው አድርኝ። እሺ ያው የመዋያቸው በጣም ጥሩ ነው በሽቦ መሰራቱ፣ እንዲሁም የመዝናኛ የቆጡ በጣም አሪፍ ነው፣ ይበል የሚያሰኝ ነው። የመመገቢያና የመጠጫውን እንዴት አድርገሽ እንደሰራሽው ደግሞ እሷን ብታብራሪልኝ በጣም የምን መመገቢያ ጀሪካ እንደዚህ ቀድጄ እንዳይጭሩትና እንትን እንዳይሉት እንደዚህ እንትን ብዬ በሽቦ አንጠልጥዬላቸዋለሁ። የውሃ መጠጫቸውም እንደዛው። ያው እስካሁን ካየናቸው ማደሪያቸውን በጣም ጥሩ ነው፣ መዋያቸውን በተመሳሳይ አሪፍ ነው። የውሃ መመገቢያውና መጠጫውና መመገቢያውም አሪፍ ነው እያለ በመቀጠል ደግሞ የምታሳይን እንዴት እንደምመገቢያቸውና ምን እንደምመገቢያቸው እናያለን ማለት ነው። እሺ መመገባቸውን ላሳይህ። መመገባቸው ምንድነው? መመገባቸው ግራዲ ባሰለጠነኝ መሰረት
ሀዋዲያ ነጋ ገዝቼ ነው መገባቸው። ምጥን ለምንድን ነው መገባቸው? ለእንቁላል ምርታቸው እንዲጨምር። በተጨማሪ የምመግባቸው አረንጓዴ ቅጠላ ቅጠል መግባቸዋለሁኝ፣ ለበሽታ ተከላካይ እንዲሆን። እንዲሁም ደግሞ የእንቁላሉ አስኳር ቢጫ እንዲሆን እና እንደ ገበያ ተፈላጊ እንዲኖር እንዲሆን ማለት ነው። እሺ፣ ያ ወይዘሮ አባ ምጥኑንም እንዲያሳየሽ በጣም አሪፍ ነው። ለዶሮቹ ተስማሚ የሆነ ምጥን ነው። አረንጓዴ ቅጠላ ቅጠሉም ለእንቁላል አስኳል እንዲሆን ለገበያ ተፈላጊው ምሱ ስለሆነ፣ እንዲሁም ያው በሽታ ተከላካይ መሆኑ በጣም በጥሩ ሁኔታ ገብቶሻን በጣም አሪፍ ነው። ከዚህ በመቀጠል ደግሞ አንዲት ነገር የምንጠይቅሽ ነገር፣ ብዙ አርሶ አደሮች ዶሮ ገዝተው ቀጥታ ወደ ቤታቸው ያስገባሉ። ያንቺ የጤንነታቸው ጉዳይ ገዝተሽ እንዴት እንደሆነ ስላለው የጤንነታቸው ጉዳይና በተጨማሪም የመዋያና የማደሪያ ቤታቸው በቀን ስንት እንደሚጸዳ እንዴት እንደምታጸጂ እሱን ያው እንድታብራልኝና እንድትነግሪኝ እፈልጋለሁ። እሺ፣ ዶሮቹ ሲገቡ ሲመጡ ተከትበው ነው የገቡት። ከዛን ደግሞ በመቀጠል እየተከታተልኩኝ በ21 ቀን ይከተባሉ። በየሶስት ወሩ ደግሞ የጤና የእንስሳት ባለሙያ ስላለ እየተከታተልኩ አስከትባቸዋለሁ። በመቀጠል ደግሞ መዋያቸውን እና ማደሪያቸውን በቀን 3 ጊዜ አጸድያላቸዋለሁ። በሽታ እንትን እንዲያላቸው ማለት ነው። እየተከታተልኩ አጸድያለሁ። እሺ፣ ያው ያልሽው ነገር በጣም ትክክል ነው። ሲገቡ መከተብ አለባቸው። በተጨማሪም ከገቡ በኋላ በ21 ቀናቸው በ3 ወራቸው መከተብ አለባቸው። የተለያየ በሽታ እንዳይዛቸው መከተብ አለባቸው። በተጨማሪም ያው ቤታቸው በቀን 3 ጊዜ መጸዳቱ በጣም አሪፍ ነው፣ የሚበረታታ ነው፣ ጥሩ ነገር ነው። እሺ፣ ያው እስካሁን የሰጠሽን በጣም ብዙ ትምህርት ሰጠሽናን፣ ጥሩ ነገር ነው። ያው ካሁን በኋላ ያው የሚያስፈልግሽ ነገር ካለ የምጠይቀው ነገር ካለ ቢሮ እየመጣሽ አንዳንድ ነገሮችን መጠየቅ ትችያለሽ። እኛም እየመጣ እንጎበኝሻለን፣ ያሉትን ነገሮች ድጋፍ እናደርግልሻለን። ያው እስካሁን በሰጠሽን በጣም እናመሰግናለን። እንገናኛለን። አይዞሽ፣ በርሽ። እሺ፣ ያው እስካሁን እንዳያችሁት የወይዘሮ አበባ እጅጉን የዶሮ ቦታ ያው መጀመሪያ የቤቱ አሰራር ስንመለከት 2x4 ነው ለ25 ዶሮ። አሰራሩም ውስጡ ያው ወለሉ የተደለደለ እንዲሁም ግድግዳ የተለሰነ ነው። የአየር መግቢያ ዶሮዎቹ ሙቀት በሚሆንበት ሰዓት የአየር መግቢያ አለው። እንዲሁም ብርድ በሚሆንበት ሰዓት ያው ኬንዳላዋን የምትለብስ እንትን አለቻት። ያን ነው የቤቱ አሰራር። በውስጡም ያው የእንቁላል መጣያ ቦታ የሚሆን 30 ሴንቲሜትር ስፋት ያላት አለች። ከዛም ወደ መዋያቸው ስንሄድ መዋያቸውን ጥሩ አድርጋ በሽቦ ሰርታለች። 25ቱም ዶሮዎች ውጭ ላይ በሽቦ ይዝናናሉ። ቆጥም እዛው ይዝናኑበት አለ። ከዛም በተጨማሪም የውሃ መጠጫቸውን ያው ብዙ ዋጋ በማያወጣ በ5 ሊትር ጀሪካ በ6 ቀዳዳዎች ቀዳ በሱ ይጠጣሉ። መመገቢያቸውን በተመሳሳይ በዛ ትመግባለች። ከዛም በተጨማሪም ያው የመኖ እንትኑ ስናይ የተጠናቀረ መኖ እሱ አንድ ጥሩ ነገር አለው። ሁለተኛው ደግሞ አረንጓዴ ቅጠላ ቅጠል መኖዎችን ትጠቀማለች። እሱም እንቁላሉ አስኳሉ ቢጫ እንዲሆንና እንዲሁም ያው በሽታ እንዲከላከል አረንጓዴ መኖዎችን ትመግባቸዋለች። ያው መኖ የሚመግበውም ያው ቀበሌያችን ካለው የተመጣጠነ መኖ የሚመግበው ከቀበሌያችን ካለው ከአቶ ወዲያ የነጋ መሆኑን እናንተም መያዝ አለባችሁ። ሌላው ምንድነው፣ ዶሮ ገዝተን ቀጥታ ወደ ቤታችን ማስገባት ሳይሆን ያለብን ያው ተከትበው መጀመሪያ እንደገቡ የእሷን ዶሮዎች ልምድ ልውውጥ መውሰድ ያለብን፣ ከገቡም በኋላ በ21 ቀናቸው እንዲሁም በየ3 ወራቸው መከተብ እንዳለባቸው ይህንን መውሰድ እንዳለብን በአጠቃላይ ያየንበት ሁኔታ አለ። ይህ ምርጥ ተሞክሮ ከእሷ በመውሰድ ለሌላውን ማስፋትና እናንተ መስራት እንዳለባችሁ መገንዘብና ማወቅ ይኖርባችኋል።